ሰላም አድማጮች እንዴት ናችሁ? ሊቨርፑልና ማንቸስተር ሲቲ ተጋጣሚዎቻቸውን በማሸነፍ መሪነታቸውን አጠናክረው ቀጥለዋል። ዛሬ ምሽት 12 ሰዓት ከ30 ላይ በሊቨርፑልና ቼልሲ መካከል የተደረገው ጨዋታ በሊቨርፑል 2-1 አሸናፊነት ተጠናቋል። ከፍተኛ ፉክክር የታየበት የተጫዋቾች አልሸነፍ ባይነትና ተጋዳይነት የተመለከትንበት ጨዋታ ነበር። ቼልሲዎች አብዛኛውን ጊዜ ኳስን ተቆጣጥረው መጫወት ችለዋል። ነገር ግን ውጤታማ መሆን አልቻሉም። እንዳጠቃላይ ጨዋታው ሲጠናቀቅ ቼልሲዎች 57 በመቶ የኳስ ቁጥጥር ነበራቸው፣ ሊቨርፑሎች ደግሞ 43 በመቶ ነው የኳስ ቁጥጥራቸው። ቼልሲዎች 705 ጊዜ ኳስን ሲነኩ፣ ሊቨርፑሎች ደግሞ 560 ጊዜ ነው ኳስን መንካት የቻሉት። በዚህ ጊዜ ታዲያ ቼልሲዎች 536 ጊዜ ኳስን የተቀባበሉ ሲሆን፣ ሊቨርፑሎች ደግሞ 409 ጊዜ ነው ኳስን መቀባበል የቻሉት። ቼልሲዎች 12 ሙከራ ሲያደርጉ፣ ሊቨርፑሎች ደግሞ 8 ሙከራ ነው ያደረጉት። ነገር ግን ሊቨርፑሎች 5 ኢላማውን የጠበቀ ሙከራ ሲያደርጉ ቼልሲዎች ደግሞ 2 ኢላማውን የጠበቀ ሙከራ ብቻ ነው ያደረጉት። በመጨረሻም ታዲያ ሊቨርፑሎች በአጨራረስ ተሽለው 2 ጎሎችን አስቆጥረው 2-1 በሆነ ውጤት በማሸነፍ ሙሉ 3 ነጥብ ይዘው በመውጣት መሪነታቸውን አጠናክረው ቀጥለዋል። በ29ኛው ደቂቃ ላይ ነበር የተገኘችውን የፍጹም ቅጣት ምት ሙሐመድ ሳላ በማስቆጠር 1-0 መምራት የቻሉት። ለዚች የፍጹም ቅጣት ምት መገኘት ታዲያ የከርቲስ ጆንስ ከፍተኛ የሆነ አስተዋጽኦ ነበረው። ከርቲስ ጆንስ ላይ በተሰራው ጥፋት ነው የመጀመሪያውን የፍጹም ቅጣት ምት አግኝተው ሊቨርፑሎች ማስቆጠር የቻሉት። ሁለተኛ ላይም ታዲያ ከርቲስ ጆንስ ላይ ጥፋት ተሰርቷል በማለት የመሃል ዳኛው የፍጹም ቅጣት ምት ሰጥተው ነበር። ግብ ጠባቂው ሳንቼዝ ነበር ጥፋቱን እየሰራው፣ ነገር ግን በኋላ ላይ በቫር ሲታየ ሳንቼዝ ተጫዋቹን ከመንካቱ በፊት አስቀድሞ ኳሱን ነክቶ ነበር። እንዲሁም የተጫዋቹ እቅድና አካሄድም ኳሱን ለመጫወት ስለነበር የፍጹም ቅጣት ምቱ ተሰርዞላቸዋል። ጨዋታውም 1-0 ለእረፍት ተለያይቷል ማለት ነው። ከእረፍት መልስ በ48ኛው ደቂቃ ላይ ኒኮላስ ጃክሰን አቻ አድርጓቸዋል። የቺን ጎል ታዲያ ለረጅም ጊዜ ቫር ከተመለከታት በኋላ ነው ጎሉን እያጸደቀው። ነገር ግን ብዙም ሳይቆዩ በ3 ደቂቃ ልዩነት ውስጥ የዕለቱ ምርጥ ተጫዋች የነበረው ከርቲስ ጆንስ ሁለተኛውን ጎል ለሊቨርፑል በማስቆጠር ሊቨርፑሎች 2-1 በሆነ ውጤት እንዲያሸንፉ ረድቷል ማለት ነው። በዚህም አሰልጣኝ አርነ ስሎት አሸናፊነታቸውን ይዘው ቀጥለዋል። ዛሬ ታዲያ የተመዘገቡትን አንዳንድ እውነታዎች እንመለከታለን። በመጀመሪያው አጋማሽ ሊቨርፑሎች የተሻሉ ነበሩ፣ ነገር ግን ቼልሲዎች በመጀመሪያው አጋማሽ 18 ጊዜ በሊቨርፑል የግብ ክልል ውስጥ ኳስን መንካት ችለው ነበር። ይሁንና አንድም ኢላማውን የጠበቀ ሙከራ ማድረግ አልቻሉም። አንፊልድ ላይ ታዲያ በ2020 ሳውዝሃምፕተኖች 18 ጊዜ በመጀመሪያው አጋማሽ ኳስን ከነኩ በኋላ ሁለተኛው ክለብ ሆኗል፣ ወይም ደግሞ የመጀመሪያው ክለብ ነው። ቼልሲ ዛሬ በሊቨርፑል የግብ ክልል ውስጥ 18 ጊዜ ኳስን በመጀመሪያው አጋማሽ ሲነካ ማለት ነው። ሙሐመድ ሳላ ታዲያ ዛሬ ጎል አስቆጥሯል፣ እንዲሁም አሲስት አድርጓል። በዚህም መሰረት ታዲያ 34 ተጫዋታዎች ላይ ጎል ማስቆጥሮ አሲስት ማድረግ ችሏል ማለት ነው። ከሱ በላይ በርካታ ጨዋታዎች ላይ ወይም ደግሞ 36 ተጫዋታዎች ላይ ጎል ማስቆጥሮ አሲስትን በማድረግ እየመራ የሚገኘው ወይኒ ሩኒ ነው፣ በ36 ተጫዋታዎች ማለት ነው። ሙሐመድ ሳላ ታዲያ በሁለት ጨዋታዎች ከአሁን በኋላ ጎል ማስቆጥሮ አሲስት የሚያደርግ ከሆነ ይህንን ሪከርድ የሚጋራ ነው የሚሆነው። አሰልጣኝ አርነ ስሎትም ታዲያ ዛሬ አዲስ ሪከርድ አስመዝግበው መውጣት ችለዋል። አሰልጣኙ በመጀመሪያው 11 ጨዋታቸው በሁሉም ውድድሮች ማለት ነው የሊቨርፑል አሰልጣኝ ሆነው ወይም ደግሞ የፕሪሚየር ሊግ አሰልጣኝ በመሆን ከ11 ጨዋታዎች 10ን ማሸነፍ ችለዋል። በዚህም መሰረት ፔፕ ጋርዲዮላ ከዚህም በፊት ያስመዘገቡትን ሪከርድ መጋራት ችለዋል ማለት ነው። አርነ ስሎት በዋንጫ ያሳዩን ይሆን የሚለውን ደግሞ የውድድር ዓመቱ መጨረሻ ላይ የምንመለከት ነው የሚሆነው። እንዳጠቃላይ ግን ሊቨርፑሎች ዛሬ ታዲያ ሙሉ 3 ነጥብ ይዘው መውጣት ችለዋል። ያለመሸነፍ ሪከርዳቸውንም አስጠብቀው ነው ዛሬ ሊቨርፑሎች መውጣት የቻሉት ማለት ነው። በቅርቡ ሊቨርፑሎች ቼልሲ ላይ ያላቸውን የበላይነት አስጠብቀው መውጣት ችለዋል። ባለፈው ውድድር ዓመት 4-1 በሆነ ውጤት አሸንፈው ነበር። ከዛም በፊት 1-0፣ 0-0 ሁለት ጊዜ እንዲሁም 2-2 ነበር የተለያዩትና አልተሸነፉም ነበረ ሊቨርፑሎች። ስለዚህ ሁለት ጨዋታዎችን ደግሞ አከታትለው ቼልሲን በፕሪሚየር ሊጉ ማሸነፍ ችለዋል። ዛሬም ታዲያ 2-1 በሆነ ውጤት ነው አሸንፈው መውጣት የቻሉት ማለት ነው። ቼልሲዎች ታዲያ ያለፉትን 10 ጨዋታዎች ከሊቨርፑል ጋር ያደረጉትን ያለፉትን 10 ጨዋታዎች በሁሉም ውድድር ማሸነፍ አልቻሉም። 7ቱን አቻ ወጥተው 3ቱን ደግሞ ተሸንፈዋል። በዚህም ታዲያ ዛሬም በሽንፈት ነው ያጠናቀቁት። በዚህም መሰረት ታዲያ ዛሬ ጨዋታው 2-1 በሆነ ውጤት ተጠናቋል ማለት ነው። ሊቨርፑሎች ታዲያ ለመጨረሻ ጊዜ በኖቲንግሃም ፎረስት ከተሸነፉ በኋላ ያሉትን ጨዋታዎች በሙሉ 4ቱንም ማሸነፍ ችለዋል። ቼልሲዎች ደግሞ ብራይተንን 4-2
ካሸነፉ በኋላ ያደረጓቸውን ሁለት ጨዋታዎች ማሸነፍ አልቻሉም። ከኖቲንግሃም ፎረስት ጋር ባለፈው ሳምንት አቻ ወጥተው ዛሬ ደግሞ ከሊቨርፑል ጋር ባደረጉት ጨዋታ 2-1 በሆነ ውጤት ተሸንፈዋል። በዚህም የእንግሊዝ ፕሪሚየር ሊግ ምሽት ላይ በሊቨርፑልና በቼልሲ መካከል የተደረገው ጨዋታ ተጠናቋል። ከዛስ ቀደም ታዲያ በወልቨርሃምፕተን ወንደርስ እና በማንቸስተር ሲቲ መካከል ለጨዋታ ተደርጎ ነበር። ማንቸስተር ሲቲዎች ከኋላ በመነሳት ወልቨርሃምፕተን ወንደርስን 2-1 በሆነ ውጤት በማሸነፍ ከሊቨርፑል ጋር ያላቸውን የነጥብ ርቀት አስጠብቀው ቀጥለዋል። ሊቨርፑሎች እስኪጫወቱም ታዲያ የፕሪሚየር ሊጉ መሪ መሆን ችሎ ነበር። ጆን ስቶንስ ነው በመጨረሻው ደቂቃ ባስቆጠራት ጎል ማንቸስተር ሲቲዎች ሙሉ 3 ነጥብ ይዘው መውጣት የቻሉት። ማንቸስተር ሲቲዎች ታዲያ ዘንድሮ ከኢፕስዊች ታውን ጋር፣ ከብሬንትፎርድ ጋር፣ ከፉልሃም ጋር እና ዛሬ ደግሞ ከወልቨርሃምፕተን ወንደርስ ጋር ባደረጉት ጨዋታ በአራቱም ጨዋታዎች አስቀድመው ጎል ካስተናገዱ በኋላ ጨዋታዎችን ማሸነፍ ችለዋል። ዮርገን ስትራንድ ላርሰን ነው ዛሬ ለወልቨርሃምፕተን ወንደርሶች ገና በ7ኛው ደቂቃ ጎል ያስቆጠረው። ብዙም ሳይቆዩ ታዲያ ማንቸስተር ሲቲዎች በኒልሰን ሴሜዶ አማካኝነት ሁለተኛ ጎል የማስቆጠር እድል አግኝቶ ነበር፣ ነገር ግን መጠቀም አልቻለም። ከዛ በኋላ በ33ኛው ደቂቃ ላይ ዮስኮ ግቫርዲዮል አስገራሚ የሆነ ኳስ ከረጅም ርቀት በማስቆጠር ማንቸስተር ሲቲዎችን አቻ አድርጓል። ከዛ በኋላ ማንቸስተር ሲቲዎች ተጨናው ተጫውተዋል፣ ጎል ማግኘት አልቻሉም። ነገር ግን በ95ኛው ደቂቃ ላይ ከማዕዘን ምት የተመታውን ኳስ ጆን ስቶንስ በጭንቅላቱ በመግጨት 2-1 በሆነ ውጤት እንዲያሸነፉ አድርጓል። ይቺ ጎል ታዲያ አጨቃጫቂ ነበረች። በርናርዶ ሲልቫ ግብ ጠባቂውን ከልሎት ነበር ወይም ደግሞ በጨዋታው ላይ ተጽዕኖ ፈጥሮ ነበር የሚሉ ክርክሮች ነበሩ። ነገር ግን ቫር ከተመለከተው በኋላ ችግር የለበትም በማለት ነው ጎሉን ያጸደቀው። በዚህም ማንቸስተር ሲቲዎች ሙሉ 3 ነጥብ ይዘው ወጥተዋል። ዛሬ ታዲያ ማንቸስተር ሲቲዎች 78% የኳስ ቁጥጥር ነበራቸው፣ ወልቨርሃምፕተን ወንደርሶች 22% ነው የኳስ ቁጥጥራቸው። ማንቸስተር ሲቲዎች 909 ጊዜ ኳስን ነክተዋል፣ ወልቨርሃምፕተን ወንደርሶች ደግሞ 390 ጊዜ ብቻ ነው ኳስን የነኩት። ሲቲዎች 22 ሙከራ አድርገዋል፣ ከዛ ውስጥ 7ቱ ኢላማውን የጠበቀ ነበር። ወልቨርሃምፕተን ወንደርሶች 3 ሙከራ ነው ያደረጉት፣ 2ቱ ኢላማውን የጠበቀ ነበር። ነገር ግን ጎል ማስቆጠር የቻሉት አንድ ብቻ ነው። በዚህም ታዲያ ጨዋታው 2-1 በሆነ ውጤት ተጠናቋል ማለት ነው። ማንቸስተር ሲቲዎች ታዲያ በፕሪሚየር ሊጉ ያለመሸነፍ ሪከርዳቸውን አስጠብቀው ቀጥለዋል። 31ኛ ጨዋታቸውን ነው ዛሬ ሳይሸነፉ የወጡት ማለት ነው። 25ቱን አሸንፈዋል፣ 6ቱን ደግሞ በአቻ ውጤት ነው ያጠናቀቁት። በክለባቸው ታሪክም ታዲያ ለረጅም ጨዋታ ሳይሸነፉ የተጓዙበት ጊዜ ሆኗል። የአርሰናልን 49 ጨዋታ ይሰብሩት ይሆን የሚለውን ሪከርዱን ማለት ነው ወደፊት የምንመለከት ነው የሚሆነው። ጆን ስቶንስ በ94ኛው ደቂቃ ከ33ኛው ሰከንድ ላይ ነው ጎሉን ያስቆጠረው ዛሬ የማሸነፊያውን ጎል ማለት ነው። ከዚህም በፊት ኤርሊንግ ሃላንድ ነበር በ94 ደቂቃ ከ34 ሰከንድ ፉልሃም ላይ የማሸነፊያውን ጎል ያስቆጠረው እና ከዚህ ጎል በመቀጠል ሲቲዎች ያስቆጥሯት ወደ መጨረሻ ደቂቃ የተጠጋች የማሸነፊያ ጎል ሆናለች ማለት ነው። ወልቨርሃምፕተን ወንደርሶች የፕሪሚየር ሊጉን 8ቱንም ጨዋታ ማሸነፍ አልቻሉም፣ አንዱን አቻ ወጥተዋል፣ 7ቱን ደግሞ ተሸንፈዋል። ከዚህም በፊት በ1983-84 ነው ይህ ታሪክ ያጋጠማቸው። ከዛ ወዲህ እንደዚህ አይነት አጀማመር አድርገው አያውቁም። በ1983-84 የውድድር ዓመት ታዲያ 14 ጨዋታዎችን ነበር ሳይሸነፉ የተጓዙት። በእለቱም ወይም ደግሞ በዛ የውድድር ዓመት በሊጉ የመጨረሻ ደረጃን በመያዝ አጠናቀው ከሊጉ ተሰናብተዋል። ማንቸስተር ሲቲዎች በመጀመሪያው አጋማሽ 539 ጊዜ በወልቨርሃምፕተን ወንደርስ ግማሽ ወይም ደግሞ አጋማሽ የሜዳው ግማሽ ውስጥ ኳስን መንካት መቀባበል ችሏል 539 ጊዜ እና አርሰናል ከሼፈልድ ዩናይትድ ጋር 544 ጊዜ ከተቀባበለ በኋላ ሲቲዎች በርካታ ኳሶችን ዛሬ በመጀመሪያው አጋማሽ በተቃራኒ የግብ አጋማሽ ውስጥ መቀባበል ችለዋል ማለት ነው። እንዲሁም ከሜዳ ውጭ የተጫወተ ክለብ ወልቨርሃምፕተን ወንደርስ ሜዳ ላይ ሞሊኒው ላይ በርካታ ኳሶችን የተቀባበለበት ጨዋታም ነው። ወልቨርሃምፕተን ወንደርሶች ታዲያ ባለፉት 20 ጨዋታዎች የዛሬን ጨምሮ ጎሎችን አስተናግደዋል። ይህ ታዲያ በታሪካቸው ለረጅም ጨዋታ ነው ጎል አስተናግደው ሲቀጥሉ ማለት ነው። ከዚህም በፊት ከ2011-2012 በተመሳሳይ መልኩ 30 ጨዋታዎች ላይ ጎል አስተናግደው ነበር። አሁን ታዲያ በ20 ጨዋታዎች ላይ በተከታታይ ጎል አስተናግደዋል ማለት ነው። 23 ጎሎች ተቆጥሮባቸዋል በ8 ጨዋታዎች ማለት ነው። ከዚህም በፊት ታዲያ በ8 ጨዋታ 23 ጎልና ከዛ በላይ ያስተናገዱት ሁለት ክለቦች ነበሩ። ሼፈልድ ዌንስዴይ በ1999-2000 የውድድር ዓመት፣ ሳውዝሃምፕተን በ2012-2013 የውድድር ዓመት 24 ጎሎችን አስተናግደዋል። ሼፈልድ ዌንስዴይ ደግሞ 23 ጎሎችን ነው ያስተናገደው። ወልቨርሃምፕተን ወንደርሶችም በ8 ጨዋታ 23 ጎሎችን በማስተናገድ እነዚህን ክለቦች ተቀላቅለዋል ማለት ነው።
ነው ዮስኮ ግቫርዲዮል 5 ጎሎችን አስቆጥሯል ባለፉት 7 ከሜዳ ውጪ ባደረጋቸው የፕሪሚየር ሊግ ጨዋታዎች ማለት ነው አሁን በፕሪሚየር ሊጉ ደግሞ 6 ጎሎችን በማስቆጠር ከተከላካዮችም እየመራ ይገኛል በዚህ የካላንደር አመት ማለት ነው 2024 ከገባ በኋላ 6 ጎሎችን በማስቆጠር ከተከላካዮች እየመራ የሚገኝ ተጫዋች ነው ማንቸስተር ሲቲዎች ዛሬ ታዲያ 18 የማዕዘን ምት ነው ያገኙት ወልቨርሃምፕተን ወንደርሶች አንድ የማዕዘን ምት ነው ያገኙት 18ኛዋን የማዕዘን ምት ነው ዛሬ ጆን ስቶንስ በማስቆጠር ማንቸስተር ሲቲዎች ሙሉ 3 ነጥብ ይዘው እንዲወጡ ያስቻላቸው ማለት ነው በዚህም ታዲያ ማንቸስተር ሲቲዎች ከሊቨርፑል ጋር ያላቸውን የነጥብ ልዩነትና ርቀት አስጠብቀው ቀጥለዋል የዛሬውን ጨዋታ ተከትሎ ሊቨርፑሎች በ21 ነጥብ እየመሩ ይገኛሉ ማንቸስተር ሲቲ በ20 ነጥብ ይከተላል አርሰናልና አስቶን ቪላ በ17 17 ነጥብ 3ኛ እና 4ኛ ደረጃ ላይ ይገኛሉ ብራይተን በ15 ቼልሲ በ14 እስከ 6ኛ ያለውን ደረጃ ይዘው ይገኛሉ ሊቨርፑል በቀጣይ ከአርሰናል ጋር ነው የሚጫወተው ኤምሬትስ ላይ የሚደረግ ጨዋታ ነው ማንቸስተር ሲቲዎች ደግሞ ቀላል ጨዋታ ነው የሚያጋጥማቸውና 19ኛ ደረጃ ላይ የሚገኘውን ሳውዝሃምፕተንን ነው የሚገጥሙት ዛሬ ታዲያ 19ኛ ላይ የሚገኘውን ወልቨርሃምፕተን ወንደርስን ገጥመው ወደ 20ኛ ደረጃ አውርደውታል ሳምንትም ደግሞ 19ኛ ላይ የሚገኘውን ሳውዝሃምፕተንን በሜዳቸው የሚገጥሙ ነው የሚሆነው አርሰናሎች በሜዳቸው ሊቨርፑልን ያስተናግዳሉ ቼልሲዎች ዛሬ ተሸንፈዋል በቀጣይ ታዲያ በሜዳቸው ኒውካስል ዩናይትድን የሚያስተናግዱ ነው የሚሆነው በዚህም የዛሬው የእንግሊዝ ፕሪሚየር ሊግ መርሃ ግብር ተጠናቋል ለዛሬ አዘጋጀውላችሁንም በዚሁ አጠናቅቃለሁ ደህና ቆዩኝ